በባለፈው እንግዲህ ቶሎ አሊ ኤክስፕረስ ላይ የሚመጡ እቃዎች ምን ናቸው የሚል አንድ ቪዲዮ ሰርተን ነበር። ያንን ቪዲዮ ስሰራላችሁ ያዘዝኩት አንድ እቃ ነበረ። ያ እቃ እንግዲህ ዛሬ በ18 ቀኑ ደርሷል ማለት ነው እና እቃውን አንቦክስ እናደርገዋለን። ምን ውስጡ እንዳለ ምን እንዳካተተ አብረን እናያለን ማለት ነው። እንቀጥል ወደ አንቦክሲንግ እንጋይችን። እንግዲህ እቃው ይሄን ይመስላል። በጣም መደበኛ አስተሻሸግ አለው። ያታግላል እንግዲህ እንደምታዩት እቺ መጀመሪያ ያለችው ነገር ምን እንደናት የሚለውን እናያለን። ትራይፖድ ነች። ያ ትራይፖድ ነች፣ ሚኒ ትራይፖድ ነች። ትራይፖድ ነች፣ ሚኒ ትራይፖድ። ዋው ሪንግ ላይትስ 나쁘고 나 엉덩을 미는 것 같아.